ከነ መከራ ከነ ጥያቄ ከነ ውጣ ውረድ መግባት ትችላለህ። እነዚህ ነገር ግን ይዞ መውጣት ይችላል። አሜን። እግዚአብሔር የሐዘንን ምዕራፍ ከዩት ላይ ዘግቻለሁ። አሜን። ትዳሩ እንዲፈታ አሁን ለሰው ለታምት የቆየ ቻሌንጅ ይችላል። ምንድን ነው? በጣም ታምሜ ነው የመጣሁት። የሥራ እድገት ከፊታችን ባሉ ሁለት ወራቶች ውስጥ ይመጣል። አሜን። እጣዋ በኢየሱስ ተከፈለ። አሜን። እጣዋ በኢየሱስ ይተበሹ። የሆነ ኮኔክሽን አለ እየተበክሹ ያለሽ። በዚህ ሳምንት ውስጥ ነገሩ ተሳካ። አሜን። ዘመኑ ላይ የተደከማችሁ ህይወቱ ላይ የተደከማችሁ